ሰላም የተወደዳችሁ የሬዲዮ ተከታታዮች አብራችሁን ስላላችሁ እናመሰግናለን። ቴዎድሮስ ጸጋዬ ነኝ። ሀሳቦቻችሁን በፌስቡክ ሬዲዮት ብላችሁ ፈልጋችሁ ብትልኩልን ገጻችንንም ላይክ ብታደርጉ ደስ ይለናል። ሀሳቦቻችሁን ሰፋ አድርጋችሁ መጻፍ ለምትወዱ ደግሞ ሬዲዮት ሚዲያ ጂሜል ዶት ኮም ተጠቅማችሁ በዛ አማካኝነት ሀሳቦቻችሁን አሻግሩልን። አስተያየቶቻችሁን ማግኘታችን የተሻለ ሬዲዮት ለመስራት ይረዳናልና ነው። ዛሬ ጭውውታችንን የምንቀጥለው ካለፈው የቀጠለና በየሰንበት ያከረምነውን ጭውውት ነው። የቀዳሚውን ክፍል ጭውውት እንደተመለከታችሁት ከእስክንድር ነጋ ከጋዜጠኛው እና ከዲሞክራሲና ሰብአዊ መብቶች ተሟጋቹ እስክንድር ነጋ ጋር ጭውውት አድርገን ተመልክታችኋል። ሀሳብ ሰጥታችሁናል። ለሁላችሁም የከበረ ምስጋናችን እናቀርባለን። ዛሬም ከጋዜጠኛ እስክንድር ነጋ ጋር የምናደርገውን ጭውውት እንቀጥላለን። እስክንድር ነጋ ከ1985 ጀምሮ እስከ አሁንና ወደፊትም ጭምር ድረስ በኢትዮጵያ የህትመት ሚዲያ ላይ ሰፋ ያለ አስተዋጽኦ ሲያደርግ የቆየ የበርካታ ጋዜጦች ባለቤትና ዋና አዘጋጅ የነበረ እውነትና ትክክል ላለው ነገር ከፍ ያለ ዋጋ የከፈለ ኢትዮጵያዊ ጋዜጠኛ ነው። እስክንድር 9 ጊዜ ያህል የታሰረ ብዙ ፈተና የተቀበለ ነገር ግን አሁንም ስለ ዲሞክራሲና ነጻነት ከሁሉ በላይ አስፈላጊነት ስለ መሰረታዊና ትርጉም ስላለው ለውጥ ጠቀሜታ ይቅር ስለመባባልና ተቀራርበው ስለመነጋገር የኢትዮጵያን መጻኢ ዕድል ብሩህ ስለማድረግ በተለያዩ መድረኮች በመናገር ላይ ያለ ኢትዮጵያዊ ነው። እስክንድር ባለፉት 27 ዓመታት ውስጥ ኢትዮጵስ፣ ሀበሻ፣ ወንጭፍ፣ አስኳል፣ ሳተናው፣ ምኒልክ የተሰኙ ጋዜጦችን አትሟል፣ ጽፏል፣ ለሌሎችም መድረክ ፈጥሯል። በቅርቡ ከ6 ዓመታት ተኩል እስር በኋላ የ18 ዓመት ፍርዱ ተቋርጦና እልባት አግኝቶ እነሆ ከቤተሰቡ ከወገኖቹ ከሰፊው ሕዝብ ጋር ሊቀላቀል በቅቷል። በዚህም ደስ ተሰኝተናል። ለርዕዮት የእንግድነት ጥያቄውን ስናቀርብለት ተቀብሎ ይኸው አሁንም በሁለተኛው ሳምንት ዝግጅታችን ተገኝቶ ሀሳቡን ሊያጋራን ፈቅዷል። ለዚህም ብዙ ምስጋና እናቀርብለታለን። እስክንድር የተለያዩ ዓለም አቀፍ ሽልማትም አግኝቷል። ዛሬ ካለፈው የቀጠለ በተለያዩ ጉዳዮች ላይ የምናደርገውን ቤተሰባዊ ጭውውት እንቀጥላለን ማለት ነው። እንግዲህ እስክንድር እንዴት ነው? አለሁ አለሁ። እሺ፣ አንድ ጥያቄ ላንሳ ብልህ፣ አንዱዓለም አራጌ የአንድነቱ አንዱዓለም አምስተርዳም ላይ ሲናገር አንድ በጣም ልቤን የነካውን ነገር ተናገረ። እሱም ምን አለ? እስር ቤት ውስጥ በነበርኩበት ጊዜ ሰው ረስቶኛል፣ ሰዎች ስለ እኔ አይነጋገሩም ብዬ ያሰብኩበት ጊዜ አለ ሲል በጣም ነው በሀዘን ልቤ የተወጋው። ልጠይቀ የፈለግኩት ሰው ረስቶኛል ብለህ ያሰብክበት ጊዜ ነበር ወይ? አይ በእኔ እንኳን በቀጥታ እንደዛ እኔ ከቤተሰቡም ጋር አንዳንድ ኢንፎርሜሽን ይመጣልኝ ስለነበር በቀጥታ እንደዛ አይነት ስሜት ውስጥ ገብቼ አውቃለሁ ለማለት ይከብደኛል። ሆኖም ግን ቢሆን እንኳን ያ ነገር ቢሆን እንኳን እኔ ማሰምርበት ሁለት ነገርን ነው። አንድ በእግዚአብሔርና ለመረሳት ያ ሊሆን እንደማይችል አውቃለሁ። ሁለት ደግሞ ህሊና፣ ቅድም ያነሳነው ነገር አለ። በህሊናዬ ለትክክለኛ ነገር ነው ትክክለኛ ነገር አድርጌ ነው የገባሁት የሚል እምነት ስለነበረኝ በሰው ብረሳ እንኳን ብዙም የሚያሳስበኝ አይመስለኝም። ሆኖም ግን አንዱዓለም ከዚህ የተለየ ስሜት እንደማይኖረው ላሳስብበት እፈልጋለሁ። ምንድን ያለው እሱም ቢሆን በዋናን ሰው ቢረሳም እግዚአብሔር እንዳልረሳኝ አውቅ ነበር አለ። የኔ ጥያቄ ግን ሰው አይገርምህም? እኔ አልሰማሁም ይሄን አለ። እና እኔ ግን አሁን እንደው የፈተና የሀዘን እና ተስፋ የመቁረጥ ጊዜ አልነበረም ብትለኝ ሰብአዊ አይሆንብኝም። እንዴት ነው አልነበረም? እንዴት ነገር እንደው አንዳንድ ጊዜ መልሰህ አቋምህን የመረመርክበት ጊዜ የለም? እምነት ለመናገር የለም። እኔ በጣም እንዳልኩ አንድ በእግዚአብሔር ታመናለሁ፣ ሁለት ግን ከዛ ጋር በተጨማሪ ደግሞ በዲሞክራሲ በጣም አምናለሁ። እኔ ከታሪክ አኳያ በትክክለኛ ወገን ለትክክለኛው ወገን እንደቆምኩኝ መጨረሻ ላይ የኢትዮጵያ ፖለቲካ ሄዶ በየትኛውም አቅጣጫ ሄዶ በየትኛውም ፍጥነት ሄዶ መቋጫው እኛ የምንለው እኔም ሆንኩኝ ሌሎች የምንለው ዲሞክራሲያዊ ስርዓት መሆኑን እታመናለሁ። ስለዚህ በታሪክ ዳት አይ ዋዝ ኦን ዘ ራይት ሳይድ ኦፍ ሂስትሪ ፈረንጆች እንደሚሉት ይሄ የሚሰጠኝ ከፍተኛ የሆነ እንትን ነበር፣ ልበ ሙሉነት ነበረ ማለት እችላለሁ። ግን አስተዋጽኦ የምታደርግባቸው ብዙ መንገዶች አሉ። ምናልባት ይሄኛው መንገድ አይሆን ይሆናል ትክክለኛው መንገድ ብላ ያሰብክበት ጊዜ የለ? ኖ እሱም የለም። እውነት ለመናገር የለም ብልህ ዋሻ የለም። በትክክለኛ እኔ
መጀመሪያ ነገር በሐሰት ነው የተከሰስኩት። በፈጸምኩት ወንጀል አይደለም የታሰርኩት። ያ ንጽህናም ለአንድ ልበ ሙሉ እንደሆነ አንድ ትልቅ አስተዋጽኦ አበርክቷል ብዬ አምናለሁ። ያው በደል እንደደረሰብኝ በትክክል አውቅ ስለነበር ያ የሰጠኝ መንፈስ ጥንካሬ አለ። በደል በደረሰበት ላይ እግዚአብሔር ፊቱን እንደማያዞር በጣም እርግጠኛ ነበርኩኝ። በመጨረሻም እውነት ትቀጥናለች እንደሚባለው እውነት ትቀጥናለች እንጂ አጠፋም እንደሚባለው ዞሮ ዞሮ በታሪክ ፊት ነፃ እንደምወጣ በህዝብ ልብ ውስጥ ደግሞ በህዝብም ዘንድ መጨረሻ ላይ ነፃ እንደምወጣ መቼም ተጠራጥሬ አላቅም። ባንተ ውሳኔ ምክንያት ዋጋ የከፈሉ ሰዎች አሉ። ለምሳሌ ቤተሰብ የከፈለው ዋጋ አለ፣ የደረሰበት ጉዳት አለ እና በዛ ምክንያት የሚፈጠርብን ሀዘን እንዴት ነበር የምታስተናግደው ማለት ነው? አዎ እሱማ በጣም ምልህ አሁን የሚነገረው እኔ ስለ እኔ ነው። እኔ እስር ቤት ስለነበርኩኝ ያለው ፎከስ በሙሉ እኔ ላይ ነው። ግን ትልቁ መስዋዕትነት የከፈሉት ግን ሰርካለምና ናፍቆት ናቸው። ያ ከፍተኛ ሀዘኔታ ሁሌም በእያንዳንዱ ሴኮንድ ውስጥ በውስጤ ፈጥሮ ነበር። አሁንም አለ ሀዘኔታ በነገራችን ላይ። ዞሮ ዞሮ ግን ሰርካለምና የተገናኘ ነው ትግል መድረኩ ላይ ነው። በነገራችን ላይ በትግል ውስጥ ሊኖር ነው። ከተገናኘንበት ጊዜ አንስቶ የእኛን ህይወት ዲፋይን ያደረገው የኖር ነው የተነፈስ ነው ትግሉን ነው። ስለዚህ እሷ በዚህ ውስጥ በፍቃዱ ያለችበት የምደግፈው ነገር መሆኑም የሚሰጠኝ ደግሞ የተወሰነ መጽናናት አለ። በጣም ማዝነው ለልጄ ነው። ልጄ አባቱን ለማወቅ እድል አላገኘም። የተወለደው እንደምታውቀው እስር ቤት ውስጥ ነበረ። ከዛ በኋላም እፎይታ አላገኘም። ከመታሰሬ መሀል ላይ በነበረው ጊዜም እፎይታ ሊያገኝ አልቻለም። ከዛም በኋላ እስር ቤት ገብቻለሁ። እስር ቤት በዛም አላቆመም። ወደ ስደት መጥተዋል ሳይፈልጉ ማለት ነው። ተገደው ወደ ስደት መጥተዋል። አዲስ ህብረተሰብ ለመልመድ ተገደዋል። ይሄ ሁሉ የመስዋዕትነቱ አካል ነው። ይሄንን ስልህ ግን አንድ ነገር ላስመርበት፣ ይቅርታ ቴዲ፣ እዚህ ላይ ይሄንን ስልህ የመስዋዕትነት ጫፍን ከፍያለሁ ማለት አይደለም። ከእኔ ቤተሰብ የባሰ መስዋዕትነት የከፈለ ከፍተኛ መስዋዕትነት የከፈሉ ቤተሰቦችና ግለሰቦች እንዳሉም ደግሞ ላሰምርበት ፈልጋለሁ። እስር የነጠቀህ ነገር መረዳት እችላለሁ። የሰጠህስ ነገር አለ? የህሊና እርካታ ቅድም ያነሳነው ነገር ነው። የህሊና ለምንድን ነው የምትኖረው ያልከኝ፣ ለህሊና የሚል ነገር ምን ቦታ አለው ህሊና በህይወት ውስጥ ያልከው፣ ትልቅ ቦታ አለው። እና ብታሰርም ለእውነት ነው የታሰርኩት፣ ለትክክለኛ ነገር ነው የታሰርኩት። እና ያ የሚሰጠኝ የህሊና እርካታ አለ። ስለዚህ ያተረፍኩት የህሊና እረፍት ነው ማለት እችላለሁ፣ የህሊና እርካታ ነው ማለት እችላለሁ። እንደገናም ደግሞ ከዛም በላይ ሆና የህዝብ ፍቅርም አትርፌበታል። ይህን ደግሞ በገንዘብ ልትለካው የማትችለው ነው። እሺ፣ ወደ ሌላ ነገር ልሻገር። አንድ ጁላይ 17 2011 ይመስለኛል አንድ ጽሁፍ ጽፈ ነበረ። ፖለቲክስ ኦፍ አፒዝመንት እንዲ ፒአርዲኤፍ የሚል ማለት እኔ በግርድፉ በተረጉመው የይሁንልህ ፖለቲካ ወይም የልምምጥ ፖለቲካ እና ኢህአዴግ ልለው ይችላለሁ። ስህተት ሊሆን ይችላል ትርጉም። አፒዝመንት ልምምጥ ነው። ጥያቄ ምንድን ነው? ይሄ የልምምጥ ፖለቲካ ራሱ ምንድን ነው ለማለት የፈለግከው? ሁለተኛ አሁን ላይ ኢህአዴግ ጠቅላይ ሚኒስትሩን ቀይሮ ሲመጣ በህዝቡና በተቃዋሚው ዘንድ የተሰጠው ድጋፍ የዚሁ የአፒዝመንት ወይ የልምምጥ ፖለቲካ አካል ነው ሊባል ይችላል ወይ? እንዴት ነው የምትበይነው የሚለው ይሄ በነገራችን ላይ አፒዝመንት ትልቅ ቦታ የተሰጠው ፖለቲክስ ኦፍ አፒዝመንት የሚባለው በሁለተኛ ዓለም ጦርነት ጊዜ ነው። ታስታውስ እንደሆነ ሂትለር ከመጀመሪያው ዓለም ጦርነት በኋላ ትሪቲ ኦፍ ቨርሰልስ የሚባለው በዛን ጊዜ ጀርመን ለፈረመቻቸው ግዴታዎች በሙሉ አልገዛም በማለት አውሮፓን ወጥሮ ይዞ ነበረ እና ጦርነት እንዳይፈነዳ በማለት ወደ ጦርነት እንዳንገባ በማለት በጊዜው የእንግሊዝ ጠቅላይ ሚኒስትር የነበሩት ቼምበርሊን ሁሉን ነገር ለሂትለር አሳልፎ ይሰጡ ነበር እና መጨረሻ ላይ የዛ መቋጫ የዛ ክላይማክስ ቼኮስሎቫኪያ ነው። በቼኮስሎቫኪያ ያለችውን ሱዴትን ላንድ አሳልፈው ያው ጀርመንኛ የሚናገሩበት አካባቢ ነው ሱዴትን ላንድ
ለሂትለር ሲጣሉ ከዛም አልፎ እሱም ብቻ አይደለም ጀርመንኛ የሚናገረውን ክፍል ብቻ አለ ወደ ጀርመን ብቻ መስጠት ሳይሆን ቼክንም ራሷ ቼኮስሎቫኪያንም ራሷን አሳልፈው ለጀርመን ለሂትለር ሰጥተው ነጻነቷን በልተው ማለት ነው ነጻነቷን አሳልፈው ሰጥተዋት ወደ እንግሊዝ ሲመለሱ ወረቀት ይዘው ነበር የመጡት ይሆንና ሰላም ሰላም አሸንፈ ሰላም ገስቼ መጣቻለሁ እና ከጥቂት ጊዜ በኋላ ከአንድ አመት ሞላ ባልሞላ ጊዜ በኋላ ጦርነት ፈንድቷልና ዓለም ከፍተኛ ውድቀት ውስጥ ወድቃለችና the whole argument is የነበረው ክርክር ምንድነው መጀመሪያ ገና መጀመሪያ ሂትለር ገና ስምምነቱን መጣስ ሲጀምር ተው ቢባል ኖሮ ጀርመን ገና ጉልበት ሳትገዛ ተው ቢባል ኖሮ ሁለተኛው ጦርነት ባልመጣ ኖሮ ስለዚህ ምን ጊዜም ቢሆን የፖለቲካ የለመምት ፖለቲካ አይሰራም ለመብት እና ለግዴታ አበክሩ መከራከር ያስፈልጋል የሚል አርጊመንት አለ በኢንተርናሽናል ፖለቲክስ ውስጥ አሜሪካኖች በነገራችን ላይ ይሄንን በጥብቅ ነው አሁን እስካሁን ድረስ እቺን የቺምበርሊንን ስህተት ላለመድገም በጥብቅ ነው የሚሰሩት ለዚህ ነው ጠንካራ የውጭ ፖሊሲ ያለምን የሚሉት እና በሀገራችን ወደ ሀገራችን ፖለቲካም ስናመጣው አምባገነኖችን እየተለማመጥን የሚፈልጉትን ነገር እየሰጠን የዲሞክራሲ መብቶቻችንን መጎናጸፍ አንችልም። አበክረን አጥብቀን ለመብታችን መከራከር አለብን። መብቶቻችን ብቻ አይደለም ትናንሾቹም ነው። አሁን በፖለቲካችን ውስጥ ብዙ ጊዜ ሲባል መስማም እንደነው ብልጥ ልጅ የተሰጠውን ወስዶ ያለክሳል ይባላል። ይሄ ፖለቲካ ነው። This is politics of appeasement. ይሄ ነው ፖለቲካ የለመምት ፖለቲካ። የተሰጠውን ይዞ ያለቅሳል እኮ የተሰጠውን ይዘና ከዛ ተጨምር ይጠይቃል ግን ያልሰራም ይሄ ነው ያ ምን ተራ ቼምበርሊንም ሲል ነበር ይሄ ነው እዛ ላይ አይደለም መጀመሪያውንም የተሰጠህ በችሮታ የተሰጠህ ነገር መቀበል የለብህ ምንም በችሮታ የሚሰጠህ ነገር የለም መብትን በሚመለከት በተለይ የዲሞክራሲ መብትን በሚመለከት ታግለህ ነው ማስከበር ያለብህ ታግለህ እኝኝ ብለህ እውቅና እንዲሰጥህ ነው ማድረግ ያለብህ ስለዚህ በፖለቲካችን ውስጥም ከኢህአደግ መጠበቅ የለብንም መብቶቻችንን ከኢህአደግ መጠበቅ የለብንም እንደፍርፋሪ በሚሰጠንም ነገር መርካት የለብንም እሱንም መጠበቅ የለብንም ማለት ነው እሱንም መፈለግ የለብንም ኢህአደግ ፈለገም አልፈለገም የዲሞክራሲ መብታችንን ታግለን በላባችን በደማችን ማስከበር አለብን ይሄንን በመልህ ጊዜ ገድለን አይደለም እኔ በዛላም ምንም እኔ በሰላማዊ ትግል ነው ማምነው ገድለን ሳይሆን ሞተ አስረን ሳይሆን ታስረ ደብድበን ሳይሆን ተደብድበን ተሳድበን ሳይሆን ተሰድበን መብታችንን ማስከበርም ስለ ጨቅጫቃ መሆን እንችላለን ልክ ነው አሁን ጨቅጫቃ ሆኜ 9 ጊዜ እንደገባሁት በትንሹም በትልቁም ለመብታችን ስንል ትንሽና ትልቁ ምን ላይ ነገር የለም በትንሹም ለትልቁም መብታችንን ጨቅጫቃ ሆነን መብታችንን ማስከበር አለብን ልምምድ ፖለቲካ ውስጥ መውጣት አለብን ዛሬ ብለን መብቶቻችን መጮህ አለብን ነገ አይደለም በኤቮሉሽን አይደለም በአዝጋሚ ለውጥ አይደለም መብቶቻችንን መጠበቅ ያለብን መብቶቻችን ዛሬ ነው ሊከበሩ የሚገቡት ብለን መታገል አለብን መጠበቅ የለብንም ለዛሬ መከበር አለባቸው ብለን መታገል አለብን ማለት ነው ስለዚህ ግትር መሆን አለብን መብቶቻችንን በሚሆን ግትር መሆን አለብን የሚል ነው በመብት ላይ በፖለቲካ ግትር መሆን አለብን ማለትና በመብቶቻችን ላይ ግትር መሆን አለብን የተለያዩ ነገሮች ናቸው ሁለቱን መደባለቅ የለብንም በፖለቲካ ፕራግማቲክ መሆን ይደገፋል በመብት ላይ ግን ፕራግማቲክ መሆን politics of appeasement ምን ላይ ያንን ነው እሱ ነው ወደ ኋላ የሚጎትተን እሱ ነው አሁን 30 አመት እንዲፈጅብን አንዱ ካደረጉት አንዱ ምክንያት እሱ ነው ስለዚህ ለመብቶቻችን ጨቅጫቃ ሆነን ዛሬ ይከበር ብለን ነገና ተነጎዳ ሳይሆን ወይም ባዝጋሚ ለውጥ ይመጣል ብለን ሳይሆን ዛሬው ነው እንዲከበር መታገል አለብን አሁን ላልኩ በኢህአደግ ውስጥ ያለውንም ለውጥ ወይም መለከት እንደዛው አሁን በኢህአደግ ውስጥ የተደረገው የስልጣን ሽግሽግ ለውጥ በቂ ነው ብለን መቀመጥ የለብንም ለሌላ የለምሙት ፖለቲካ ውስጥ መግባት የለብም ለዚህ አይደለም የታገልነው የተሟላ ዲሞክራሲያዊ መብታችንን ዛሬ ለማስከበር ነው በአዝጋሚ ለውጥ አይደለም በሂደት አይደለም መጠበቅ ያለብን የታገልነው ለስር ነቀል ለውጥ ነው የዚህ የስር ነቀል ለውጥ ጊዜው አሁን ነገ አይደለም ተነጎድ አይደለም አሁን ያ ነገር በተግባር ስር ነቀል ለውጡ መሬት ላይ በተግባር መተግበር አለበት ተተግብሮ ማያት አለብን ከቃላት መጣት አለብን ከቃላትና ከቀስ በሉ ጠብቁ በሂደት ነው ይሄ ነገር የሚመጣው ከሚለው ነገር ወጥተን ዛሬውን ማስከበር መቻል አለብን በነገራችን ላይ በደቡብ አፍሪካ እንደምሳሌ አንሳልህና ያን ነው እንደ ሞዴል ነው ማንሳት መፈልገው አንሳልህ አፍሱንም መስላይም ብዙ ጥያቄ አለ በጣም እንደም ደስ ይለኛል የሽግግር ወቅትና ባዝጋሚ ለውጥ አይደለም መብቶቻቸውን ያስከበሩት በቅጽበት ነው ወዲያው ታግለው ነው ያስከበሩት ምንም የሽግግር ወቅት ምንም
አዝጋሚ ለውጥ ሳያስፈልጋቸው እኛም ያንኑ ታሪክ እዚሁ ሀገር መገንባት ይችላል። ዲሞክራሲ በተገኘባቸው ሀገሮች በሙሉ በአዝጋሚ ሂደት ውስጥ አይደለም ያገኙት። መብቶቻቸውን ጠይቀው በቅጽበት ነው ያገኙት። እና ይሄ የአዝጋሚ ለውጥ የሚባለው ነገር እኔ በአጠቃላይ የልምምድ ፖለቲካ ማለት ይሄንን ነው። ለሀገራችን አይበጅም የሚል አቋም ነው ያለ። በአዝጋሚ ለውጥ በኢቮሉሽን ወደ ዲሞክራሲያዊ ስርዓት የተቀየረ አምባገነናዊ ስርዓት በአለም ላይ ተከስቶ አያውቅም። ከስር ነቀል ለውጥ ከስር ሲመነገል ብቻ ነው ወደ ዲሞክራሲያዊ ስርዓት የምንገባው። የአምባገነናዊ ስርዓትና የዲሞክራሲያዊ ስርዓት የተለያዩ ስፒሺሶች ናቸው። በስፒሺስ ደረጃ ማለት ነው። ይሄ ስፒሺስ ካራክተራቸው በቃ አፈጣጥራቸው ዲኤንኤያቸው የተለያየ ነው። ስለዚህ የአውቶሪታሪያን መንግስት አምባገነናዊ መንግስታት በኢቮሉሽን ውስጥ ወደ ዲሞክራሲያዊ ስርዓት ሊለወጡ አይችሉም። ከስር መሰረቱ ነው መንገል አለበት። ይሄንኛው ከስር መሰረቱ መንግለን ነው አዲስ ስርዓት በመገንባት ዲሞክራሲያዊ ስርዓትን ወን ምናደርገው። ስለዚህ የተለያየ ዲኤንኤ እንዳላቸው ልናውቅ ይገባል። የተለያየ ስፒሺስ መሆናቸው ልናውቅ ይገባል። የአምባገነናዊ ስርዓትን ወደ ዲሞክራሲያዊ ስርዓት ሊለውጥ ማንችል። ይሄን ነው ኒ ፖለቲክስ ኦፍ አፒዝመንት ይሄ ያዝጋሚ ለውጥ ሂደት የሚለውን የሚቃወመው በዚህ ሳቢያ ነው። እንመለሳለን። ሬዮት ነው የምትከታተሉት። እስክንድር ነጋ አብሮን አለ። የተለያዩ ጉዳዮችን እያነሳን ነው። ሀሳቦቻችሁን ላኩለት ነው። ጽሁፎችንና ቃለ ምልልሶችን ስከታተል እንደታዘብኩት በኢትዮጵያችን ፖለቲካና መጻኢ ዕድል ውስጥ የዓለም አቀፍ ማህበረሰቡን ሚና በተመለከተ የበዛ ወይም የተለጠጠ እምነት ያለ ይመስለኛል። አሁን ታብራራልኛለህ አንተ ከሆነም ካልሆነም ግን ለምሳሌ ስለ አረብ አብዮት ወይም አረብ ስፕሪንግ ስለሚባለው ነገር ስትጽፍ የኔቶን በሊቢያ ጣልቃ መግባት ስትቃወም አላየሁም። በእርግጥ ስደግፍም አላየሁም፣ ግን እንደው ነገሩን ማንሳት ፈልጌ ነው። በፈተና ጊዜ የሀገር ሉዓላዊነት በመጠኑ መሸረፉን ትታገሳለህ ወይ? ሉዓላዊነትና የዓለም አቀፍ ጣልቃ ገብነትን በተመለከተ የምታስበው ምንድን ነው? ወል አሁን የዓለም አቀፍ ማህበረሰቡን ከዛ ልጀምርልህ። ሁለት ፓርት ነው ያለው ጥያቄው፣ ግን ከመጀመሪያው ፓርት ልጀምርልህ እና እንዴት ነው የውጭ ሀገር በተደጋጋሚ ትጠቅሳለህ፣ በዛ ላይ የተጋነነ እምነት የለህም ወይ አልከኝ። በሀሳብ ደረጃ ሌት ስታርት ሰርቫንት የሚባል ነገር አለ። አንተ አርፍደህ ስትጀምር ከአንተ በፊት የሄዱትን ምሳሌ መከተል አለብህ። እነሱ የፈጸሙትን ስህተት እንዳደግም ማለት ነው። ከእነሱ መመሩን አይደለም እነሱ ጣልቃ መግባታቸው ነው። አዎ፣ ግን ለምን ደጋግሜ እንደማነሳው ነው የምገልጽልህ። ደግሞ እኔ ለምን የዓለም አቀፉ ማህበረሰብ ተሞክሮ ደጋግሜ የማነሳው በተለይ የደቡብ አፍሪካ ምሳሌ ለምን ደጋግሜ እንደማነሳው ነው የምናነሳው። ምንድን ነው ሌት ስታርት ሰርቫንት ይችላል ነው። ሌሎች የሄዱበትን መንገድ አይተን እነሱ የፈጸሙትን ስህተት እየፈጸሙ ነው በዛ መንገድ ላይ ሄዱት። እነሱ የፈጸሙትን ስህተት እንዳንደግም የዓለም አቀፉ ማህበረሰብ ተሞክሮ በጣም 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 ወሳኝ ነው። መማር አለብን። ለመማር አለብን። ጣልቃ መግባቱ ነው ይመለ ጥሩ መማርና ጣልቃ መግባቱ የተለያዩ ነገሮች ናቸው። ልክ ነው። እንግዲህ እሱ ሁለተኛው ፓርት ጥያቄ ሁለተኛው ፓርት ነው ማለት ነው። አይ የዓለም አቀፉ ማህበረሰብ እንግዲህ ምንድነው የዓለም አቀፉ ማህበረሰብ ጣልቃ ገብነት የምንለው ምንድነው? ጣልቃ ገብነት ነው የምንገልጸው የምንለው ነው። ነጻነታችንን አሳልፈን ሌሎች ሀገሮች መስጠት የለብንም። የዓለም አቀፉ ግን አሁን የምንኖረው ደግሞ በኢንተርዲፔንደንት በሆነ ዓለም ነው። እንደምናውቀው ማንኛቸውም ሀገር ደሴት አይደለችም። ሁሉም ሀገር ኢንተርዲፔንደንት ነው። እንኳን እኛ አይደለንም፣ እንኳን ኢትዮጵያ አይደለችም፣ አሜሪካንም ቢሆን በሌላው ዓለም ላይ ኢንተርዲፔንደንት ነች። ስለዚህ ከሌላው ዓለም ጋር ኢንተርዲፔንደንት ስለሆንን ከሌሎች ሀገሮች የሌሎች ሀገሮችን ድጋፍ የሌሎች ሀገሮችን ምክር መቀበሉ ኃጢአት አይደለም ማለት አይደለም። በኢኮኖሚ እኮ ከነሱ ድጋፍ እንጠይቃለን አይደለም? ግን ጥሩ ነገር አይደለም። ምን ችግር አለ? ችለንና ማለት አሁን እንግዲህ ኢንተርዲፔንደንስ የሚለውና ጥገኝነት የተለያዩ ነገሮች ናቸው። ተደጋጋፊነትና ጥገኝነት የተለያዩ ነገሮች ናቸው አይደል? ግን እርዳታ መቀበል ጥገኝነት እኮ አይደለም። እርዳታ ያስፈልገናል። ለእኛ ብቻ ባያስፈልገን ይመረጣል። ግን ካለንበት እድገት ደረጃ አኳያ ግን ድጋፍ እርዳታ ያስፈልገናል። ችግር ስላለብን ነው። ራሳችንን መደገፍ ስለማንችል ራሳችንን መደገፍ የሚችል ሀብት መፍጠር ባለመቻላችን እርዳታ እየጠየቅን ያለ ነው። ግን እዛ ደረጃ ላይ ስንደርስ ዓለም አቀፉ ማህበረሰብም እኮ እርዳታ ልስጣችሁ አይለንም እኮ። አይ እያልኩ ያለሁት እኔ ምንድን ነው በመድረስ ነው ጣልቃ መግባት ያለበት። በድጋፍ በምክር ምክር በመለገስ ሊረዱን ይችላሉ። ሂደቶቻችንን በመደገፍ ጣልቃ መግባት ይችላሉ። ዓለም አቀፉ ማህበረሰብ ላይ ሙሉ ለሙሉ በራችንን መዝጋት የለብንም። ደሴታ ከዚህ በፊት የሰራ በታሪካችን የሰራነው ስህተት ነው፣ እንዳትረሳ። እኛ በዚህ በራችንን በዓለም አቀፉ ማህበረሰብ ላይ ዘግተን ከንትን በኋላ ከአጼ
ፋሲል በኋላ ባለማቀፉ ማህበረሰብ ላይ ማንንም ሰው ከውጭ ዓለም ጋር ያለን ኮንታክት በራችንን ዘግተን ተጎርተንበታል። እኛ ብቻ አይደለም ቻይናም ይሄን ስትፈጽማለች። ሌላም ክርክር አለ ግን አገሪቱ የሰለበተችው ከውጭ ያለን ጠላት ከውጭ እንዘውያው እንዳለ በመከላከላው ነው የሚሉም አሉ። እንዴት ይቅርታ የአገሪቱን ህልውና ማስጠበቅ የተቻለው ወደ ውስጥ የገቡ ሊያደርሱ የሚችሉትን ጉዳት በቀነስ በመቻሉ ነው የሚለዋል። አይ ምን አይነት አርጊመንት ነው? ምን አይነት ነገር እኮ ምን ነገር ነው? ወል ክርክር ሆኖ ግን ዞሮ ዞሮ ምንድነው ተጎርተንበታል። ባለማቀፍ ግን ኖረናል ግን ምንድነው ከሌሎች ከሌላው ዓለም ጋር ማንኛቸውም በራሱ ሙሉ የሆነ ስልጣኔ የፈጠረ ሀገር የለም። አይ የለም። በርህን ስትከፍት ምንድነው ከሌላው ሀገር ላይ ያለውን አድቫንቴጅ ወደ ሀገር ታመጣለህ ማለት ነው። ከውጭ የምታመጣው ነገር በሙሉ ዲስአድቫንቴጅ ነው አይደል? ማን ዲስአድቫንቴጅ ነው ማለት የለብንም። በርህን ስትዘጋ በራችንን ብዙ የምታመጣው ነገር አለ። እኔም እኮ የመጠን ጥያቄ ነው እንጂ ያለኝ ጨርሶ ዘጋት አለበት ብዬ ማለት ነው። እኔም ለምሳሌ አንድ ሀገር ውስጥ ምክር መፍራት የለበትም ነው ማለት ነው። ከዓለም አቀፉ ማህበረሰብ ምክርና ድጋፍን እንደ ጣልቃ ገብነት መቁጠር የለብንም። አንድ አምባገነን ስርዓት ለምሳሌ አንድ ሀገር ውስጥ ኖሮ ዓለም አቀፍ ማህበረሰቡ በምን ልክ ጣልቃ ቢገባ ተስማማለ? የሀገር ሉዓላዊነትና የዓለም አቀፍ ጣልቃ ገብነት መስመር የቱ ጋር ነው? ወል እኔ በፖለቲካ ድርጅቶች መካከል በታዛቢነት ቢገቡ ደስ ይለኛል። በአደራዳሪነት ቢገቡ ይሄን እንደ ጣልቃ ገብነት አልቆጥረው። ግን እንደ ጣልቃ ገብነት ምን ትቆጥራለህ ላልከኝ፣ መንግስት መስርተን መንግስትን የሚያዝ የውጭ መንግስታት ለውጭ መንግስታት የሚታዘዝ መንግስት ብንመሰረት ያንን እንደ ጣልቃ ገብነት ቆጥረዋለሁ። ኢንፋክት ኦልቲመትሊ የእነሱን ፌለር ሳይሆን የእኛም ፌለር ነው የሚሆነው። ግን የሰላማዊ ዲሞክራሲያዊ ሽግግር በሀገራችን ለማምጣት ግን የዓለም አቀፉ ማህበረሰብ በአደራደርነት ቢገኝ፣ በታዛቢነት ቢገኝ፣ በአስታራቂነት ቢገኝ ግን ጣልቃ ገብነት አልቆጥሮ። ሌሎች ሀገራት ግን የሀገራትን ዲሞክራሲያዊ ሂደት የማክሸፍና የማሰናከል ተግባር ሲፈጽሙ አይተህ አታውቅም? የት ለምሳሌ በደቡብ አሜሪካ ሆን ብሎ በቀዝቃዛው ጦርነት አሁን ያለንበት ኮንቴክስት እና በቀዝቃዛው ጦርነት ዘመን ያለንበት ኮንቴክስት ይለያያል። አሁን ቅድም ያነሳው ነው ሆንዱራስ ላይ ለምሳሌ አሜሪካ መንግስት እኮ የመንግስታት የሚመረጥ በሆንዱራስ ብቻ ማለት ለነገሩ አሜሪካ በደቡብ አሜሪካ ውስጥ የሚፈጸሙ የሚቋቋሙ መንግስታት ምን አይነት ይዘት እንዳለ በቀዝቃዛው ዓለም ጦርነት ጊዜ መወሰን ይፈልጋል። ኳሊፋይ እናድርገው ቢኮዝ ፎር ዘ ሬከርድ በጣም ኢምፖርታንት ነው። በየትኛው ኮንቴክስት ቅድም ያለው ነገር ነው። በየትኛው ኮንቴክስት የቀዝቃዛው ዓለም ጦርነት በነበረበት ጊዜ ትክክል ነህ። በዓለም አቀፍ ደረጃ የአይዲዮሎጂ ጦርነት ስለነበር በካፒታሊዝምና በኮሚኒዝም መካከል በዲሞክራሲና በኮሚኒዝም መካከል ፍልሚያ ስለነበር አንዱ ፕሮክሲ ወር ያካሄዱ ነበር፣ በእጅ አዙር ይዋጉ ነበር። ስለዚህ ኢንፋክት ሆንዱሩስ ውስጥ የነበረው ጦርነት በአሜሪካና በሆንዱሩስ መካከል አይደለም፣ በሶቪየቶችና በአሜሪካኖች መካከል ፕሮክሲ ወር ነበር ማለት እንችላለን። በሆንዱሩስ ውስጥ ያሉት የሌፍት እንቅስቃሴዎች በሶቪየት ህብረት የሚደገፉ ነበሩ። ስለዚህ ለዛ ካውንተር ነው አሜሪካኖች ያደርጉ የነበረው። እየጠየቅኩ ያለሁት እኔ አንድ ሀገር ውስጥ አንድ አስቸጋሪ ሁኔታ ፈጠር የዓለም አቀፉ ማህበረሰብ በምን ልክ ጣልቃ ቢገባ ተቀባይነት ያለው ነው ትላለህ? እኔ በአደራዳሪነት ቢገባ ጣልቃ ገብነት ነው አልለውም። ለምሳሌ ሊቢያ ላይ ኔቶ ያደረገውን ነገር እንዴት ነው የምታየው? ዲሞክራሲያዊ ነው እያልኩ በፍጹም አይደለም፣ እሱ ላይ በሽታ እንዳይኖር። ግን በአንድ ሀገር ሉዓላዊነት ውስጥ ዓለም አቀፍ ማህበረሰብ ጣልቃ መግባት ያለበት የዓለም አቀፍ ጥሩ የሊቢያ ምሳሌ እንደ ምሳሌ እናንሳ። ሊቢያ ውስጥ የዓለም አቀፉ ማህበረሰብ ጣልቃ የገባው የጋዳፊ መንግስት በሰላማዊ ዜጎች ላይ በሰላማዊ ሰልፈኞችን በሄሊኮፕተር በመትረየስ ሲረሽን ሲገድል አይቶ ነው። ሲቪሎችን በመድፍ ሲደበድብ አይቶ ነው። ያልታጠቀ ሲቪሎች ላይ ሌሎች ቦታዎች እኮ ተመሳሳይ ተግባር ሲፈጸሙ ያልገባበት ብዙ ሀገር የት ለምሳሌ ሲቪሎች ላይ በቀጥታ በአውሮፕላን በጋንሺፕ የተደበደበው በሶሪያ እና በሊቢያ ነው። ግልጽ ምሳሌ ንገር ለምሳሌ እንደውም ከዚህ በከፋ ሁኔታ የሩዋንዳ ያ ሁሉ ጭፍጨፋ ሲፈጸም ዝም አለ እንዴ? ያለው ዓለም አቀፍ ማህበረሰብ ልክ ነው፣ ትክክል ነው። ግን በነገራችን ላይ ኮንቴክስቱ ይለያያል። ኮንቴክስቱ አሁንም ይለያያል። ኮንቴክስቱ በሩዋንዳ ተመሳሳይ ሰዎች ቁጥር የሞቱ እኔ የምልህ የዓለም አቀፉ ማህበረሰብ ፐርፌክት የሆነ ሬከርድ የለበትም አለው እያልኩ አይደለም። ጣልቃ መግባት የሚገባቸው ቦታዎች ላይ አንዱ ሩዋንዳ ነው፣ ጣልቃ ሳይገባ ቀርቷል። ይህ ማለት ግን እዛ ሩዋንዳ ውስጥ ጣልቃ ስላልገባ ሊቢያ ውስጥ ጣልቃ መግባት ውስጥ ነው ማለት አይደለም። ስለዚህ ኢትዮጵያ ውስጥ ጋዳፊ መንግስት ሲቪሎች ላይ እንደዚህ አይነት ጥቃት ሲያደርስ የዓለም አቀፉ ማህበረሰብ በገለልተኝነት አለመመልከቱ ትክክል ነው፣ እደግፈዋለሁ። የዓለም አቀፉ ማህበረሰብ በሊቢያ ውስጥ የሰራው ስህተት ምንድን ነው ካልከኝ፣ የጋዳፊ መንግስት ከፈረሰ በኋላ የሊቢያ ወደ ተረጋጋ የፖለቲካ ስርዓት እንድትገባ እርምጃ አልወሰደም። ገደብ አድርጎበት ግብ ያደረገው የሊቢያ የጋዳፊ መንግስት መገርሰስ ላይ ነው። መንግስትን በመገርሰስ ህዝብ ብሎ ነው ጣልቃ የገባው ብለህ ነው የምታስበው?
በዛን ሁማኒቴሪያን በዛን ወላ እኔ ገባኛል ዳ አርጊመንትስ እዛ በነገራችን ላይ እንግዲህ በሶሪያ ውስጥ ለምን ገባ አሁን ካውንተር አርጊመንት ሊቢያ ውስጥ ጣልቃ ይገባው ዝነዳጅ ስላለ ነው ይባላል የሚባል ክስ አለ በሶሪያ ግን ነዳጅ የለም የገቡበት ምክንያት ግን አንድ ነው የሶሪያ መንግስት ሲቪሎች ላይ ጥቃት በማድረሱ ነው እሱም እንደዚህ በከባድ መሳሪያ ሲቪሎች ላይ ጥቃት በማድረሱ ነው ሊቢያ ውስጥም ሲቪሎች ላይ ጥቃት በማድረሱ ነው ስለዚህ የሶሪያ ጉዳይም በሌላ መንገድ ሊከረከር ተቀርበበት የምትችል ነገር ነው ወይ ለምሳሌ የሶሪያ መንግስት ለሩሲያና ለኢራን ያለው ቅርበት አለ እስራኤልም አለች አጠገብ አይደል እንዴ ሶ ምን ብዙ ምክንያት ለ overriding interest ግን እኮ አይደለም overriding interest ዓለም አቀፉ ማህበረሰብ በሶሪያ ጉዳይ ውስጥ አልቃ ይገባው የአሳድ መንግስት በሲቪሎች ላይ ያደረሰው ጥቃት ነው that was the overriding movement ይሄ አሁን ይሄ መሰለው በኋላ ክሪቲኮቹ ያመጡት ነው the humanitarian aspect ግን overriding reasonው ነበር በግብጽ በሊቢያም ሆነ በእንትኑ ሲገቡ መጀመሪያ ላይ ኮንሰንሰስ እኮ አፈጥረ በነገራችን ላይ አንድ ምሳሌ አሜሪካኖች ብቻ አይደለም የገቡት አውሮፓኖችም ናቸው የገቡት አውሮፓኖች ደግሞ ታቃለ በሶስተኛ ዓለም ጉዳይ ውስጥ የመግባት ብዙም ፍላጎት የላቸው ጀርመን ለምሳሌ ኢራቅ የገቡት ኢራቅ is a different case is a different case አይ ተመስገን ኢራቅ ቡሽ ነው በነገራችን ላይ አንድ ነገር ሳዳም ሁሴን ዜጎቹን በመርዝ ጋዝ ሳይቀር ሲጨፈጭፍ አልጣልቀ ይገባል ማከፋ ማረሰብ ነበር አልነበረም ግን ኢራኬዝ እንዳልኩ የቡሽ ነው የቡሽና እንግሊዝ ነው የቶኒ ብሌር ነው አውሮፓ ጣልቃ አልገባም ፈረንሳዮች ሲቃወሙ ነበር ጀርመኖች ሲቃወሙ ነበር በጠቅላላ ጣሊያኖች ሲቃወሙ ነበር በአጠቃላይ EU ከእንግሊዞች በስተቀር የኢራቅን ወረራ ተቃውመዋል ዓለም አቀፍ ኮንሰንሰስ አልነበረውም የሊቢያ እና የሶሪያን የተመለከትክ እንደሆነ ግን አውሮፓኖች ኢንክሉዲንግ ጀርመን ያን ፈረንሳይ እና ጣሊያን there was a consensus because the overriding እንትኑ የሁማኒቴሪያን አስፔክቱ በጣም ክሊየር ነበር the overriding በእንትን በኢራቅ ውስጥ ግን የተፈጸመው ምንድነው የቡሽ ነው የወረረው የቡሽ ፖሊሲ ነበር የዌስቱ ፖሊሲ አልነበረ የዌስቱ ፖሊሲ ዌስቱን ራሱ ከፋፍሎታል የተሳተፉበት ታስታውስ እንደሆነ ይቅርታ ቴዲ ታስታውስ እንደሆነ እዚህ እንኳን French fries and freedom fries below ንቀየር ብለው ነበር እንኳን ያን ያህል በመካከላቸው ልዩነት ስለነበረ French fries አንድ ልክ ነው እቺ ድንቿ ማለት ነው ለፈረንሳዮች ከነበረው ጥላቻ በዛን ጊዜ ከነበረው ጥላቻ አኳያ French fries አንድ ነው ወደ freedom fries ዋናው ለማለት የፈለኩት ምንድነው የሊቢያን ኬዝ እና የሶሪያ ኬዝ የተለየ ኬዝ ነው ሂማኒቴሪያን አስፔክቱ ዶሚኔት አድርጓል የዓለም አቀፉ ማህበረሰብ በጊዜው ጣልቃ መግባቱ ትክክል ነበር የሲቪሎች በሄሊኮፕተር ሲደበደቡ ያለ ማቀፉ ማህበረሰብ ዝም አለማላቱ የሚደከፍ ነው እንደ ቀለበል ሳይስተናገር እኛ ችግር ላይ ከወደቀን የሚደርስልን የለም አልክ አንተ ራስህ ምክንያቱም there is no good in ethiopia አልክ ማለት ያንን ስትል አንተ በኢትዮጵያ ውስጥ ነዳጅ ወይም አልማዝ ወይም ሌላ ጎልድ ማለት ጎልድ ኦይል እና ዳይመንድ ማለት ነው ስለዚህ ይሄ ራሱ ያለም አቀፉን ማህበረሰብ ደብል ስታንዳርድ ያለም አቀፉን ማህበረሰብ አንድ ሀገር ውስጥ አልቃ ለመግባት የራስን ጥቅም ፍለጋ መኖሩ በግልጽ የሚያሳይ ንግግር አይደለም አዎ እኔ ምችሱን ተከራከርኩ እኔ ኮሱ ኮናል ተከራከርኩ ምን ያልኩት ግን ከተጋበዙ እኛ ፍለቃደኞች ከሆነ አይ አንድ ቦታ ላይ ግፍ መፈጸሙ ብቻውን ዓለም አቀፍ ማህበረሰብ እርምጃ እንዲወስድ በቂ ምክንያት አይደለም እኔ መቻልኩኝ እኔ አይ ስፔሲፊክ ኬዞችን አንስቼልኩ ተከራከርኩ ስፔሲፊክ ኬዞችን የሊቢያና የሶሪያን ስፔሲፊክ ኬዞችን አይ በመርህ ደረጃ ግን ዓለም አቀፉ ማህበረሰብ የቆመው በየሀገሩ የሚፈጸሙ ግፎችን ለማስተካከል ነው አላልኩም እኛ ውስጥም በእኛ ሀገር ውስጥ ያለውን የከፋ ስርዓት ለማስወገድ አጀንዳ አላላችሁ አላልኩም እኔ ያልኩት ወደ ዲሞክራሲያዊ ስርዓት ሽግግር ስናደርግ የነሱን ሚዲየሽን ካስፈለገን የነሱን አስተዋጽኦ ማለትም ምክር ካስፈለገን እሱን ለማድረግ አንድ ፈቃደኛ ናቸው ሁለተኛ ላይ ጎዳም ነው ያልኩት ወደ ችግር የምንገባ ከሆነ ወደ ችግር የምንገባ እና መስቀልቁን ሁኔታ ውስጥ ግን ከገባን ወደኛ መጥቶ አያዱንም አሁንም ትክክል ነው መጥቶ አያዱንም ለምን ቀደም እንዳል ነው there is no code in ethiopia የሚጠቅማቸው ነገር ያለ የሚጠቅማቸው ቢኖር ግን ይገቡ ነበር በጣም overriding የሆነ economic interest ካላቸው ይገባሉ ሳውዲ መስቀልቁን ውስጥ ብትገባ ዝም ብሎ አይመለከቱም because essentially ዓለምን economy የምዕራባን economy ብቻ አይደለም ያንም የዓለምን economy disrupt ያደርጋል ዞሮ እነሱ በየሀገራቸው ያሉ መንግስታት የተቋቋሙት እኮ የሀገራቸውን ጥቅም ለማስከበር ይሄ ለምን controversial ይሆናል ለምን controversial ይሆናል this is essentially ግን ያ ማለት የሀገራቸውን ጥቅም ለማስከበር ያስከብራሉ ማለት humanitarian concern የላቸው ማለት አይደለም ዞሮ humanitarian involvement አቅምን ይጠይቃል በሁሉም ሀገሮች ውስጥ ጉዳይ ውስጥ ለመግባት
የሚያስችል ለሂዩማኒቴሪያን ምክንያት ብለው የሚያስችል አቅም የላቸው። እነሱም ውስን አቅም ነው ያላቸው እኮ። ሀብታም ናቸው ማለት አቅማቸው ያልተወሰነ ነው ማለት አይደለም። ውስን አቅም ነው ያላቸው። ውስን አቅማቸውን በተመረጡ ቦታዎች ላይ ነው ማዋል የሚችሉት። ዞሮ ዞሮ ማለት ዞሮ ዞሮ አሁንም ላሰምርበት የምፈልገው የዓለም አቀፉ ማህበረሰብ ጠላታችን አይደለም። መልካም አይደለም ነው ብዬ አላስብም፣ ግን በጣም በጥንቃቄ መታየት ያለበት ነገር ነው ብዬ ግን አስባለሁ። በጥንቃቄና በጥርጣሬ መታየት በጥርጣሬ የሚለው ላይ ነው ጥያቄ። በጥርጣሬ የሚለው አይደለም፣ በጥንቃቄ መያዝ አለበት። ግን የዓለም አቀፉ ማህበረሰብ ለኢትዮጵያ ጠላት አይደለም። የኢትዮጵያ ሁኔታ፣ ኢትዮጵያ የተቀመጠችበት ስፍራ፣ ኢትዮጵያ ከሌሎች ሀገራት ጋር ያላት ግንኙነት፣ ኢትዮጵያ በተፈጥሮ ሀብቷ ምክንያት የሚፈጠሩባት ፈተናዎች አሉ። ኢትዮጵያ በተቀመጠችበት ቦታ ምክንያት የገጠሟት ፈተናዎች ብዙ ናቸው በታሪክ። በዛ ምክንያት ከወደ ውጭ ያለውን ነገር ባልበዛ ግን ደግሞ ተገቢ በሆነ የጥንቃቄና የጥርጣሬ መጠን ማየት አለባት ብዬ አስባለሁ። በአፈጣጠሯ ለየት ያለ መሆን ምክንያት ማለት ነው። እኔም ሰማለሁ። ግን ጥርጣሬው ምን ማለትህ ነው? እንደዛ ምንድን ነው አጀንዳቸው የሚለው ላይ ብዙ ሊያከራክረን ይችላል። ግን በጥንቃቄ ነው ከውጭ የሚመጣ ማንኛቸውንም ነገር በጥንቃቄ ነው የሚለው። ግን የዲሞክራሲ ስፔሲፊክ እንምጣ። ስፔሲፊክ ነው ናሽናል ኢንትረስትን አንድ መንግስት ሲያስጠብቅ አንተ በምትለው ነገር አፕሮች ያደርገዋል። ማድረግ አለበት ማንኛቸው መንግስት ቢሆን በጥንቃቄ ነው ከውጭ ጋር ከውጭ መንግስታት ጋር ያለውን ግንኙነት መመልከት ያለበት። እንደ መንግስት አይደለም አሁን እንደ ህዝብና እንደ ዲሞክራሲ እንደ ሀገር እንደ ህዝብ የዲሞክራሲ ጥያቄያችንን ስፔሲፊክ አድርገን ስንመለከተው ግን የዓለም አቀፉ ማህበረሰብ ኢትዮጵያ ውስጥ ያለውን የዲሞክራሲ እንቅስቃሴ እንዲሳካ እንጂ እንዲሰናከል አይፈልግም ነው። እንደ አትቹድ እንደ ስቴት ኦፍ ማይንድ ዓለም አቀፉ ማህበረሰብ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ቢኖር ደስ ይለዋል እንጂ አይከፋም። ስለዚህ ኦቨር እንትን የለውም፣ ኢንትረስት የለውም። የዲሞክራሲያዊ ስርዓት ቢመጣ የማሰናከል ኢንትረስት የለውም። ነገር በጣም ረዥም ጊዜ የሚወስድ ስለሆነ የመጨረሻ ጥያቄ። ስለዚህ የዓለም አቀፍ ማህበረሰብ በሀገር ውስጥ ጣልቃ ሲገባ የኖረው ሲቪሎች አደጋ ላይ ሲወድቁ ነው? አይደለም። ከቦታ ቦታ ይለያያል። በቀዝቃዛው ዓለም ጦርነት የአይዲዮሎጂ ጦርነቱ አካል ሆኖ ነው። የአይዲዮሎጂ ሶቪየት ህብረትም ጣልቃ ሲገባ ነበር፣ አሜሪካም ጣልቃ ሲገባ ነበረ። የሚዋጉት ለአይዲዮሎጂ ነበረ ይሄ ሊሰመርበት ይገባል። ሁሌም ደግሞ እንደምለው የምዕራባውያን ሬከርድ ወይም የዓለም አቀፉ ማህበረሰብ ሬከርድ ፐርፌክት አይደለም፣ ብዙ ቀዳዳዎች አሉት። እኔ ፐርፌክት ነው ያለው አንድ ቦታ ስህተት ስለፈጸመ ግን ሁሉ ቦታ ስህተት ፈጽሟል ማለት አይደለም። ሚክስድ ነው ሪዛልቱ። ኢትዮጵያ ውስጥ ችግር አለ ብሎ ኢትዮጵያውያን በራሳቸው መንገድ መፍትሄ ሳይፈልጉ አንድ ሌላ የውጭ ኃይል መጥቶ በኢትዮጵያ ውስጥ የሚካሄድን ሂደት ቢያሰናክል ሉዓላዊነቱ መሸረፉ ያሳስበሃል ወይስ አያሳስብም? ያሳስበኛል። ግን የዓለም አቀፉ ማህበረሰብ የኢትዮጵያን የዲሞክራሲ እንቅስቃሴ ሀይጃክ የማድረግ አጀንዳ አለው ብዬ አላምንም። የዲሞክራሲ እንቅስቃሴያችን የዲሞክራሲ ሽግግሩን ግን ፖዘቲቭ በሆነ መንገድ ሊያግዘው ይችላል ብዬ አስባለሁ። በኢትዮጵያ ውስጥ ዲሞክራሲያዊ ስርዓት እንዳይመጣ ፍላጎት አለው ብዬ የዓለም አቀፉ ማህበረሰብን አልጠረጥርም። ቢቻል የዓለም አቀፉ ማህበረሰብ በምክር እና በሚዲያሽን ቢያግዘው እኔ እመርጣለሁ። ይሄኔ ሉዓላዊነታችንን አደጋ ላይ ይጥላል ብዬ አላምንም። ሉዓላዊነታችንን አደጋ ላይ የሚጥለው ለውጭ መንግስታት ፍጹም ታዛዥ ለመሆን የቆረጠ መንግስት ሲመጣ ብቻ ነው። እንመልሳለን። የተለያዩ ጉዳዮች ነው የምናወራው። ደስ ብሎኛል በጭውውታችን። ሀሳቦቻችሁን እየተከታተላችሁ ደስ እየተሰኛችሁ እንደሆነ እናምናለን። ስንመለስ ሌሎች ጉዳዮች እናነሳለን። ወደ ሌላ ነገር ልሻገር። ልጃችሁ ናፍቆት እስር ቤት ውስጥ ሲወለድ በስርዓት ነጋሪ የነበረው ጋሽ ደበበ እሸቱ ነው እና ያኔ ከልብ የፈለቀ ፈገግታ በሁላችሁም አስቸጋሪ ሁኔታ ውስጥ በነበራችሁ ታሳሪዎች ላይ እንደተጋባ የገለጽክበትን ነገር አንብቤ ነበረ። ያ ፈገግታው የተጋባ ፈገግታ እንደነበረ በሁላችሁም ላይ የተለየ ስሜት እንደፈጠረ፣ ዛሬስ የሚታየህና የምትነግረን ወደኛ የሚገባ ተስፋ አለ ወይ ስለ ሀገራችን? እኔ ዞሮ ዞሮ እንዳልኩ በተለያየ አቅጣጫም ሄደን በተለያየ ፍጥነትም ሄደን መጨረሻው መቋጫው ዲሞክራሲያዊ ስርዓት ይሆናል የሚል እምነት አለኝ። ይሄ አሁን በተፈጠረ አሁን ኢህአዴግ ውስጥ በተከሰተው ለውጥ ይመጣል አይመጣም ለሚለው ለመናገር አሁን በዚህ አሁን ባለንበት ቦታ ላይ ሆኜ መናገር አልችልም። ጭላንጭሎች አሉ። ጭላንጭሉ ግን መጨረሻ ላይ መቋጫው የምንፈልገው ስር ነቀል የሆነ ዲሞክራሲያዊ ለውጥ ነው አይደለም የሚለውን ለመናገር ትስቱ ኤርሊ ሂደቱን ጠብቀን ማየት መቻላለ ማየት እንገደዳለን። ሆኖም ግን ላሰምርበት የምፈልገው ምንድን ነው፣ የታገል ነው ለጥገና ለውጥ አይደለም፣ ለስር ነቀል ለውጥ ነው። ይሄንን ለውጥ ለማምጣት ደግሞ አቅሙ አለን።
አቀማለሁ እኔ አሁን ተስፋለን ፈገግታ አለ በፊቴ ገጽታ ላይ ማለት ይሄንን ነው ይሄንን ስርዓት ለማምጣት አቅሙ እንዳለን እምነት አለኝ በህዝቤ ታመናለሁ በኢትዮጵያን ታመናለሁ ይሄንን በጭፍን አይደለም ማለት ከኛ እኛ ያዋለድናቸው ዲሞክራሲያዊ ማን ነው አፍሪካ ሀገራት ዲሞክራሲያዊ ሀገራት ሲሆኑ አይቻሉ እነሱ ናቸው የኔ ሮል ሞዴል በነገራችን ላይ አሁን አሜሪካ አይደለችም እዚህ የተቀመጠ ባት አሜሪካ ሰፋ ባለ መልኩ አሜሪካ ሞዴልም ብትሆንም ግን ሀገሬ ውስጥ ዲሞክራሲ ይቻላል ብሎ አሜሪካን ተመልክቼ አይደለም ደቡብ አፍሪካን ተመልክቼ ነው ማላዊን ተመልክቼ ነው ቤንን ተመልክቼ ነው ኮዲፋርን ተመልክቼ ቦትስዋናን ተመልክቼ ነው ናሚቢያን ተመልክቼ ነው ይሄንን ደግሞ የማድረግ አቅም አለን ይሄ አቅም እንዳለን ስለማቅ ውስጥ ተስፋለሁ በኢትዮጵያችን መጻኢ እድል ዙሪያ ስትነገር በተደጋጋሚ የደቡብ አፍሪካን ሞዴል بنከተል እንደምለወጣ ስትነገር ከታተላለሁ እና ይሄንን ጉዳይ ሳናነሳው ማለፍ የለብንም ብያስባለሁ አንደኛ ያለኝ ጥያቄ በታሪካችን የትኛውን ሞዴል ወደ ኢትዮጵያ ስናመጣ በበጎ ልብ ነው ብያምናለሁ ከዚህ በፊት ለምሳሌ በ60ዎቹ ውስጥ ግራ የሆነው የግራ ዘመም የሆነው ፖለቲካ ወደ ኢትዮጵያ ውስጥ እንዲተዋወቅ የተማሪዎች እንቅስቃሴ ውስጥ ያሉት ሰዎች ሲያደርጉ አገራቸውን መለወጥ ነበር የፈለጉት እና እሱ ላይ ጥርጣሬ የለኝም ወይ እና ግን በተደጋጋሚ የሰራነው ስተት የሚመስለኝ ከውጭም እንደመጣቸው ሞዴሎች ሳንመረምር አምጥተን ልንገጥማቸው እናደርገው ሙከራ ብዙ ችግር ውስጥ ጥሎናል ብዬ ግን ገምታለሁ። ስለዚህ አሁንም ኢትዮጵያዊ የሆነ መንገድና መፍትሄ ማፈለቅ ላይ ጊዜ ብናባክን አይሻልም ወይ ከሌላ ቦታ የተደረገ ነገር ሙሉ በሙሉ ኮፒ አድርጎ ለማምጣት ከመሞከር ምን ጥያቄ አለ? እኔ ደግሞ በዚህ ላይ በጣም እንትን የሐሳብ ልዩነት አለ። እሺ ለምን ለእያንዳንዱ ሀገር የራሱ የሆነ ስርዓት ሊፈጠር አይችልም? ለዓለም ወይ አይፈጠርም ማለትም የዓለም ታሪክ ሁሉ የሚያመላክተን ሁሉም ሀገራት በተለያየ ወደ አንድ መዳረሻ ላይ እንደሚጓዙ ነው። ይሄም የነጻነት ነው ነገራችን ላይ ዲሞክራሲ የሚለው የነጻነት ወደ ነጻነት እየተጓዙ መሆኑን ነው የሚያሳየው። ሁሉ በተለያየ አቅጣጫ ይሄ ኤቮሉሽ የዓለም ታሪክ ራሱ በኤቮሉሽነሪ ፕሮሰስ ውስጥ ነው። ኤቮሉሽነሪ ፕሮሰሱ ደግሞ ኤንድ ፖይንቱ ደግሞ ፍሪደም ነው ዲሞክራሲ ነው የሚለውን school of thought እኔ እቀበላለሁ በነገራችን ላይ this is a school of thought ወደ በየመታጠፊያው ስለማልከራከር እሱን አልፈዋለሁ ያው ሌላ የበለጠ ተጠቃሚ ቁጣ ነው ይሄ ወደዚህ ልመጣ ነው ስለዚህ ዞሮ ዞሮ ሁሉ ማህበረሰብ including south africa and ethiopia መዳረሻቸው ዲሞክራሲ ነው ሁላችንም ጋር ሊኖር የሚችለው አንድ አይነት ስርዓት ነው ያ ነጻነት የምንለው ነው ዲሞክራሲ የምንለው አሁን ደቡብ አፍሪካ ያለች ወደዚህ ነጻነት ወደምንለው ነገር ያለፈችበት ሂደት በደቡብ አፍሪካ ብቻ ሳይሆን በተለያዩ ሀገሮች ውስጥ ተሞክሮ ሰርቷል። ያ ማለት ግን በሁሉም ሀገር ይሰራል ማለት ነው? አዎ እስካሁን ተሞክሮ ግን ፌል ያደረገበት አይደለም ያደረገበት ሀገር የለም። ነጥቡ እዛ ላይ ነው እናስተምርበት እዛ ላይ ነው። አይ በተለያዩ ሀገሮች አክቹአሊ በአፍሪካ ብቻ አይደለም በላቲን አሜሪካም ተሞክሮ ሰርቷል በኤዥያም ተሞክሮ ሰርቷል ወደ አፍሪካም ተሞክሮ ሰርቷል። ስለዚህ ወደኛም ብናመጣው የመስራት እድል ነው። ከዛ ደግሞ ከሁሉም ሌላ ከዚህ ጋር የማከለል ነገር ምንድነው የተሻለ አማራጭ የለንም። እስቲ የተሻለ ወደ ኢትዮጵያ አማራጭ ምን ልሆን እናምጣው? የተሻለ የኢትዮጵያ ማራጭ የምንለው ነገር ከዚህ በፊት የነበረው ነው ሙሉ ተሞክሮው አልሰሩም ወይም ደግሞ ጠረጴዛው ላይ የለም። ከሁሉም በላይ ደግሞ አሁን ጠረጴዛው ላይ የለም። ነው አላልኩም እኮ እኔ ይያልኩ ያለሁት በደንብ ህዝብ ተጠይቁ ኢትዮጵያዊ የሆነ መፍትሄ ኢትዮጵያዊ የሆነ ሐሳብ ኢትዮጵያዊ የሆነ አሻራ ተደርጎበት ለኛ እንዲሆን አድርገን መስራት ነው ያለብን ወይስ እዛ የተደረገውን በቀጥታ አምጥተን መተግበር? ፕሮሰሱን ይችላል ፕሮሰሱን ወደዚህ ማምጣት ይችላል ፕሮሰሱን ነው በነገራችን ላይ ውጤቱን አይደለም። አዎ ፕሮሰሱን ምርጫው ውጤት የምለው ምርጫው ከየሀገር ሀገሩ ይለያያል። ፕሮሰሱ ግን ሂደቱ ወደ ራሳችን ህዝብ የተመለከተና ከራሳችን የሚፈልቅ ከሌላ ተመክሮ መውሰድ በጣም ትክክለኛ ነገር ነው ምንም ጥያቄ የለውም። ግን ይሄ ጉድለት የለም ወይ በእኛ ታሪክ ውስጥ ነው? ለምሳሌ ኮሙኒዝምን ያለ ስርዓት ሰርቶ ስርዓቱን ሰርቶ ኢትዮጵያ ውስጥ ለመተግበር የተደረገው ሙከራ ፌል አድርጓል። እኔ እሱን ኮንሲደር አርጋለሁ። አሁን ግን ከደቡብ አፍሪካ እናምጣ የምንለው ከደቡብ አፍሪካ እንደምትለው የዲሞክራሲያዊ ሽግግሩ የሄደበትን ሂደት ነው። ያ የዲሞክራሲያዊ ሽግግር አሁን ለምሳሌ ስፔሲፊክሊ ሁሉን አቀፍ ጉባኤ የምንለው በተለያዩ ሀገሮች ውስጥ ተሞክሮ ስለተሰራ ለኛም መፍትሄ የመሆን እድሉ ሰፊ ነው ይያልን። ስለዚህ ኢትዮጵያ ይሄንን ወደ ኢትዮጵያ ሎካል ኮንዲሽን ጠምዘዘን የተለየ ገጽታ ልንሰጥበት የምንችልበት ሁኔታ የለም። በኢትዮጵያ ውስጥ ኮሙኒዝም ብቻ አይደለም እኮ ተሞክሮ የወደቀው። ከዛ በፊት ለምሳሌ የትምህርት ስርዓቱ በኢትዮጵያ ውስጥ ታወቀ ክርክሮቹ ነው ነገር ትራዲሽናሊስት የሚባሉት ሰዎች ይከራከሩት የኢትዮጵያ የትምህርት ስርዓት በነበረው የህዝቡ እሴትና ዕውቀት ላይ ቢመሰረት ኖሮ ለሀገራቸው ባዕድ የሆኑ ትውልዶች አንፈጥርም ነበር ብለው የሚከራከሩ አሉ። ሁለት
ከዛ በኋላም ደግሞ አሁን በተግባር ላይ ያለውን ህገ መንግስት በተመለከተም ይነሳ ክርክር አለ ታቃለ። በኢትዮጵያ ውስጥ ያለውን በነ ማርክስ በየና ብሄር ተብለው የሚጠራውን መስፈርት የሚያሟላ አይደለም በኢትዮጵያ ውስጥ ያለው ሁኔታ ለኢትዮጵያ የሚሰራ መፍትሄ አይደለም የመጣው ሚል ክርክር አለ። እና አንድ ጊዜ ወደ ጃፓን ስንሄድ አንድ ጊዜ ወደ ሌላ ሀገር ስንሄድ ወደ ራሳችን ህዝብ አንኖር አልተመለስንም አልተመለከትንም ሚል ክርክር ስላለ ነው። አማ ይሄ ክርክር ይገባል። አሁን በውጤት ላይ ነው። አሁን ያነሳልኝ ነገር በሙሉ ውጤቶችን ሪዛልቶችን በሚመለከት ነው። እኔ ምልህ ግን በፕሮሰስና በሂደት አቋ አሁን ለምሳሌ ከኛ ወጣ እንደበል እንደው አሁን ምሳሌ ወደ ወጪው ምሳሌ ነው ሰርና ጃፓንን ተመልከታል። ጃፓን በጣም ከሌላው ዓለም የተለየች ሀገር ነች። በጃፓን ውስጥ ያለው ሲስተም ግን የዲሞክራሲያዊ ሲስተም ግን አሜሪካን ሀገር ውስጥ ካለው፣ ደቡብ አፍሪካ ውስጥ ካለው፣ ቤኒን ውስጥ ካለው፣ ላቲን አሜሪካ ውስጥ፣ ብራዚል ውስጥ እና አርጀንቲና ውስጥ ካለው ጋር ተመሳሳይ ነው። ይሄ ነው ማለት በአለም ላይ ወል ነው በእንትኑ ላይ ነው። ምን ይለያል? ምን ይታል? ዘ ፓርላሜንታሪ ሲስተም ነው ያለው። ለምሳሌ አይ እንደው ተግራ ነገር ሰው ለምሳሌ ሳሙኤል ሃንቲንግተንን እርግጠኛ ነኝ ታውቃለህ ያስባል። እሱ ሀገራትን ሲከፍል የዘመኑና ምዕራባዊ ሆኑ ብለው የሚከፍላቸው አሉ። የዘመኑ ግን ምዕራባዊ ያልሆኑ ብለው የሚከፍላቸው አሉ። ያልዘመኑም ምዕራባዊ ያልሆኑም ብለው የሚከፍላቸው ሀገራት አሉ። ጃፓን በሁለተኛው ካታጎሪ ውስጥ ያለች ናት። ሁለተኛው ቡድን ውስጥ ዘመናለች ግን ምዕራባዊ አይደለችም ይላል። ውጤቱን ፕሮሰሱን አይደለም። በነገራችን ላይ ጃፓን ላይ ውጤቱን ነው የሚለው። ወጣቱን ማለትም ምዕራባዊን ሳትሆን የዘመነች ሀገር ነው ብሎ ያስቀማጥ። ይሄ ውጤት ነው ግን ጃፓን እኔ ምለ አሁን እሱ በነገር አይደለም። በስርዓት ስለ ስርዓት እኛ የምናወራው አሁን እኮ ደቡብ አፍሪካ ምሳሌ ስናነሳ አሁን ላነሳው ጥያቄ እንትኑ ነው ፕሮሰሱን ነው። ጃፓን ውስጥ ያለው ፕሮሰስ፣ ጃፓን ውስጥ ያለው ስርዓት ሌሎች ሀገሮች ውስጥ ካለው ስርዓት ጋር አንድ አይነት ነው። ጃፓን ውስጥ ግን ይሄ የተገለጸበት ውጤቱ ግን ጃፓንን ይመስላል ነው። አሁንም እኛ ይሄንን ነው ይሄ ዘ ሴም አርጊመንት የምናመጣው ከደቡብ አፍሪካ የምናመጣው ውጤቱን አይደለም ፕሮሰሱን ነው። ፕሮሰሱን የዲሞክራሲያዊ ወደ ዲሞክራሲያዊ ስርዓት ያደረጉትን ሽግግር ፕሮሰሱን ነው የምናመጣው። ውጤቱ ግን ኢትዮጵያዊ መምሰል አለበት፣ ኢትዮጵያዊ ይሆናል። ስለዚህ በዓለም አቀፍ ደረጃ ሁሉም ሀገራት ውስጥ ለሁሉም ህዝቦች የሚሆን ፕሮሰስና ስርዓት አለ። ያንን ወደ ኢትዮጵያ ማምጣት አለበት ነው። የሚነሱበትን ጥያቄዎች ልጠይቀ። ለምሳሌ የደቡብ አፍሪካን ሞዴል ልታመጣ፣ በነገራችን ላይ ማድረግ የምፈልገው ሀሳብህን የሀሳብህን ሌላ ገጽ ማሳየት ነው እንጂ ልኩት እኔ ደቡብ አፍሪካ ሞዴል ስህተት ነው የሚል አቋም የለም። ቢሆንስ ግን ገብቶኛል። ቢሆንም ችግር ኖሮብኝ አይደለም፣ ግን እንዲሁ ራሴን ግልጽ ለማድረግ ነው። ስላልተሞከረ አንደኛ ስህተት መሆኑን አናውቅም፣ ሁለተኛ ደግሞ በመሰረቱም ሰርቶ የታየ ሞዴል ነው። ኢትዮጵያ ውስጥ የስራ ገና ተሞክሮ የሚታወቅ ነገር ነው፣ ግን ገና ሲጀመር የሚያዋጣ ምርጫ አይደለም የሚል አቋም ይዤ አይደለም። ግን መጠየቅ ያለባቸው ጥያቄዎች ግን ለምሳሌ እዚህ የደቡብ አፍሪካ ሞዴል ላይ ከሚነሱ ጥያቄዎች አንዱ የጉዳት ሰለባዎች መብት የሚባለው ነው። የጉዳት ሰለባዎችን መብት ይደፈጥጣል ይባላል። አልተፈጠጠም፣ እዛ ላይ ነው። አሁንም አንድ ትልቁ ምንድን ነው ትልቁ ሚስኮንሰፕሽን ነው የምለው ስለ ደቡብ አፍሪካ የትሩት አንድ ሪኮንሲሌሽን ኮሚሽን ወይም ስለ ትሩት አንድ ሪኮንሲሌሽን ፕሮሰስ አንዱ ምንድነው ተጠያቂነት የለበትም። ጎጂ አልተጠየቀም፣ እንትኖችም ሰለባዎችም ምንም አልተደረገላቸው። ይሄ ስህተት ነው። የሚጠየቁበት ሜካኒዝምን የያዘ ነው። ሁለት አይነት በነገራችን ላይ ጀስትስ ሁለት አይነት አለ። አንድ ፒኒቲቭ ጀስትስ አለ፣ አንድ ሬስቶሬቲቭ ጀስትስ አለ። የደቡብ አፍሪካ ሞዴል የትሩት አንድ ሪኮንሲሌሽን ሞዴል የያዘው ሬስቶሬቲቭ ጀስትስ ነው። ጀስትስ ግን ኢስተርድ እንደ ፋይናል አናሊሲስ ምንድን ነው ይሄን ለማለት እያንዳንዱ ወንጀል ተመርምሮ ይደረስበታል። ተደርሶበት ተጎጂና አጥፊ ተገናኝተው ይቅርታ ተጠይቁበታል። ሬስቶሬቲቭ ጀስትስ የምንለው ይሄንን ነው። ከዛም በኋላ ሰለባ የሆነው እንትንም ተከፍሎታል፣ ምንድን ነው ኮምፐንሴሽንም ተከፍሎታል። ስለዚህ ሜካኒዝሙ እዛ ውስጥ አለ። ያ ምንድን ነው ፒዩኒቲቭ ስላልሆነ ግን አንዱ እስር ቤት ስላልገባ ስላልተቀጣ አይ ይሄ ፍትህ ማለትም ጀስቲስ ሰርቭ አልተደረገበትም ብሎ የሚከራከሩ ዲስ ኢዝ ሮንግ። መጀመሪያ ነገር አንድ ነገር ሌላ መርሳት የለብን ነገር አጥፊው አጥፍቻለሁ ብሎ በአደባባይ ይቅርታ ካልጠየቀ አንድ ሰው ፍርድ ቤት ቀርቦ ይቀጣል። ይሄ በደቡብ አፍሪካ እንትን ውስጥ ሜካኒዝም ውስጥ ኤስታብሊሽ ያለ ነው፣ እዛ ውስጥ ያለ ነው። የግድ ይቅርታ መጠየቅ የፕሮሴሱ አንድ ትልቅ አካል ነው። የተፈጸመውም ወንጀል በአደባባይ ለህዝብ ቀርቦ መታወቁም አንድ አካሉ ነው። ስለዚህ የጀስቲስ አይነቱ ነው እንጂ የሚለያየው በደቡብ አፍሪካ ሂደት ውስጥ ጀስቲስ የለም ማለት አይደለም። ሬስቶሬቲቭ ጀስቲስ ነው የምናወራው፣ ኖት ፎር ፒዩኒቲቭ ጀስቲስ። አንድ የመጨረሻ ጥያቄ እዚህ ላይ አሁን ላይ የደቡብ አፍሪካ ጥቁሮችን ምሬት እንዴት ነው የምታየው? የሚፈልጉትን ስርዓት አምጥቶላቸዋል ወይ? በሚገባ ብለህ
በሚገባ የሚፈልጉትን ስርዓት አስተያየቶች ግን የሉም ወይ? እንደው አንዳንዶቹ ሲጽፉ መመለከተው የአፓርታይድ ስርዓት ይሻላል ነበር ይሄ የማይኖሪቲው ነው ቴዲ የአፓርታይድ ስርዓት ይሻላል ነበር ያኔ ስራ ነበርን ቢሉ አስተያየት ተነባለ ይሄ የማይኖሪቲው ነው የደቡብ አፍሪካ ውስጥ እኮ እንዳትረሳ የሚፈልገውን ስርዓት አምጥቶለታል ስለምንድነው ሁሉም አስተያየቶችና ሁሉም አመለካከቶች የሚስተናገዱበትን ስርዓት አምጥቶለታል በደቡብ አፍሪካ ውስጥ መሬቱን እንብረስ የሚሉ ፓርቲዎች እኮ ለምርጫ ቀርበው እኮ ተሸንፈዋል እ ያለውን ይሄ እንትኖቹን ማዕድኖቹን የማዕድን ማይንስ ማለት ነው ያለውን ሀብት ከነጮቹ ላይ እንብረስና ለህዝቡ ለጥቁሮች እናከፋፍል የሚሉ ፓርቲዎች እኮ ለምርጫ ቀርበው ተሸንፈዋል አብዛኛው ህዝብ በዚህ መንገድ መሄድ አልፈለገም አብዛኛው ህዝብ በዚህ መንገድ ስላልሄደ ለደቡብ አፍሪካ ጥቁሮች ፍትህ አልመጣላቸውም ብሎ የሚከራከሩ አሉ ይሄ ኳስቸን እንትኑ ነው ኳስቸን ያደረጋሉት የደቡብ አፍሪካን ህዝብ ምርጫ ነው ኳስቸን ያደረጉት የደቡብ አፍሪካ ህዝብ ዚምባብዌ ውስጥ እንደተደረገው መሬቱ እንዲወረስ አልፈልግም ቢፈልግ ግን ማንም አልከለከለው ቢፈልግ ይሄ እዚህ ላይ ነው ጥቁ የሚፈልገውን ስርዓት አግኝቷል ወይ ማለት እዚህ ላይ ነው ያብዛኛው የደቡብ አፍሪካ ህዝብ ምርጫን ማክበር አለበት ዞሮ ዞሮ አንተ ትክክል አይደለም የምንለው ማንንኛ አልፈልግም መሬቱ እንዲወረስ ብሏል በጥቂት ነጮች ውስጥ ነው ያለው አዎ በጥቂት ነጮች ውስጥ ነው በዛው ይቀጥል ይያለን ነው ህዝቡ ብዙሃ ነው አንኛ የደቡብ አፍሪካ ህዝብ የሚፈልገውን ስርዓት የሚያወጣውን ስርዓት አላገኘውም ብለን ምንከራከር የምንችለው ምንድነው መሬት ይወረስ የሚለው ፓርቲ ቢከለከል ኖሮ ነው እሱ ህገወጥ ቢሆን ኖሮ ነበር እሱ በፖለቲካ መዳሃሩ ላይ ውክልና ባይኖር ኖሮ ነበር ስለዚህ የደቡብ አፍሪካ ህዝብ የሚፈልገውን ስርዓት አግኝቷል የሚፈልገውን ፓርቲ መርጧል ለኛ ሞዴል ደግሞ ይሄ ነው ሁሉም አማራጮች ጠረጴዛ ላይ መቅረብ አለባቸው ሁሉም አማራጮች ለህዝብ መቅረብ አለባቸው የሚፈልገውን ህዝብ ይመርጣል ይሄንን ሞዴል ነው እኛ ወደ ሀገራችን እናምጣመለው ቡብ ነው ደስ ብሎኛል ስለ ስንመለስ ደግሞ ቀሪ ጥያቄዎቻችን እንደማጠቃለያ እናነሳለን የምትከታተሉት ሬዮት ነው አብሮን ያለው እስክንድር ነጋ ነው በሐሳቦቻችን የምትነጋገሩባቸው በጠረጴዛዎቻችሁ ላይ ወይም በውይይት ስብስቦቻችሁ ላይ በምትንቀሳቀሱባቸው ቦታዎች ሁሉ ከሰዎቻችሁ ከወዳጆቻችሁ ጋር የምትነጋገሩባቸው ሐሳቦችን እየጫረን እንደሆነ ተስፋ እናደርጋለን ስንመለስ ደግሞ ሌሎች ጉዳዮችን እናነሳለን የተማትይዱ እሺ እስክንድር በአንድ ጊዜ በሳምንት 3 ጋዜጣ የምታስተምበት ወቅት ነበር አይደል እና ከዛም በፊት ያው ሌሎች ጋዜጦች ነበሩ እንደ ኢትዮጵያስና ሀበሻን ወንጭፍ የመሳሰሉ እና አንድ ጥያቄ ተከፈልጋለሁ እዚህ ላይ የነበረህን ተጽዕኖ ስለ ለምሳሌ አንድ መገናኛ ብዙሃን ኃይል እንዳለው ታውቃለህ እንጂ ላይ ያንን ተጽዕኖ የመፍጠር ኃይል በግለሰቦች ላይ ያለ አግባብ የተጠቀምክበት ወቅት ያለ ይመስላል በግለሰቦች ላይ አይ በነገራችን ብሎ በያቀል ወልኔ በግለሰብ ተከስሽ ያለ ከመነገራችን ላይ የኛ ጋዜጣ ማጠቃለያ በሰራሁበት በግለሰቦች የግለሰብ ክስ አልተከሰስኩም ማለት ያው በመንግስት ተከሰስኩ ማለት አይደለም ወል መንግስት ተከለ ወል ተከለ አይ ጥሩ እሱ ሊሆን ይችላል እንዴ እኔ ፍጹም ቆደለው እኔ ብዙ ድክመት ያለኝ ሰዎች ናቸው እንደ ራስ ዳሽና ያህል የተቆለለ ስተት ያለኝ ነው የተቀለለ ታሰርኩኝ ማለት ፍጹም ነው ማለት አይደለም እኔ ምናልባት በአማካኝ ካለው ሰው በላይ ድክመቶች በአማካኝ ካለው ሰው በላይ ስተት ስፈጽም ይኖርኩኝ ሰው ነኝ ይሄ መታወቅ አለበት ስለዚህ በጋዜጠኝነት ዓለም ውስጥ በቆየሁባቸው ጊዜ እልፍ ስተቶች ሰርቻለሁ ከሰራት ተሳሳታ ይሄንን ስለ ማንም የሚሰራ ሰው ይሳሳታል በሚለው ሊሸፍነው ማነው ሸፍኝ ነው ለማለፍ አልፈልግም ስተት መስራቴን እገነዘባለሁ ስተት በመስራቴ ግን አላፍርም ማንም እኔ ፍጹም ነኝ ብዬ ስለማላምን ፍጹም አይደለሁም ብዙ ጉድለቶችና ብዙ ቀዳዳዎች አሉ ወደፊትም ይኖሩኛል እነዚህ ቀዳዳዎች ፍጹም ነኝ ብዬ አልቀርብም እኔ በሰው ልጅ ዘንድ ፍጹምም አለ ብዬ ስለማላምን ማለት ነው ስለዚህ እኔ መቀበል አለበት ማንም ሰው ሲቀበለኝ ከነ ልጅን ከነ ንፍጡ አይደለም ይለው ከነ ጉድለቴ ነው ሰው ሊቀበለኝ የሚገባው እና በጋዜጠኝነት ዓለም ውስጥ ብዙ አሁን ስፔሲፊክ የሆኑ ነገሮችን ባላስተውስም እንዳሉ ግን አልጠራጠርም ስፔሲፊክ የሆኑ ምሳሌዎችን ላነሳልን ባልችል ግን ብዙ ጉድለቶች መስራቴ ሊታወቅ ይገባል ሊሰመርበት ይገባል ፍጹም ስለሆንኩኝ ፍጹም አልነበርኩም አይደለሁም ወደፊትም አልሆንም ይህን ፕሬስም እንደዚህ አይነት ፕሬስም መፍጠር አይቻልም እንደዚህ አይነት ፖለቲከኞችም ሊኖሩን አይችሉም ለምን እንደዚህ አይነት ሰው ስለሌለ ማለት ነው ፍጹም አይደለም ፍጹም የሰው አይደለም የአምላክ ነው ትልቅ ነጥብ ነው እሺ እንደ ማጠቃለያ ጥያቄ በ ህይወት ውስጥ
ትልቅ ትርጉም ያለው ያላቸውን እሴቶች በተለያየ መንገድ ጠቅሳችኋል። ለምሳሌ ነጻነትን፣ ሀሳብ የመግለጽ መብትን የመሳሰሉ ሌሎች ነገሮችን ጠቅሳል። ግን በህይወት ውስጥ እጅግ ከፍተኛ ዋጋ የምትሰጠው እሴት የቱ ነው? የመጽሐፍ ቅዱስ ጥቅስ ነው። ወንድምህን እንደ ራስ አድርገህ ውደድ የሚለው ነው። የእኔ ትልቁ የሴት ፍቅር ነው። ይሄን ስልህ አፈቅራለሁ፣ ፍጹም አድርጌ አፈቅራለሁ ማለት አይደለም። ቅድም እንደነገርኩ የምትመኘው ነው፣ የምመኘው የማልደርስበት ማለት ነው። ፍጹም ፍቅር የምመኘው እና የማልደርስበት ፍጹም ፍቅር ነው። ጥላቻ ኃጢአት ነው። በተለይ በእግዚአብሔር አምሳል የተፈጠረን ሰው መጥላት በምንም ምክንያት ትልቅ ኃጢአት ነው ብዬ አምናለሁ። ሃይማኖታዊ መነሻ ነው ያለኝ፣ ሃይማኖታዊ መድረሻ ነው ያለኝ። ፖለቲካዊ በፖለቲካ ያሉት ምክንያቶች ለእኔ ሁለተኛና ሶስተኛ ደረጃ የሚቀመጡ ናቸው። በጣም ሶቨር የሆኑ በጣም ሎጂካል የሆኑ ምክንያቶች ማቅረብ እንችላለን። ለእኔ ግን እነሱ ሰከንደሪዎች ናቸው። ፕራይመሪ ግን ለፈጣሪ ለሃይማኖት ያለብኝ ኃላፊነት ነው። የሃይማኖቴ ደግሞ ማዕዘን ድንጋይ በሃይማኖት ውስጥ ያለው አንኳር ነጥብ ፍቅር ነው እና ለእኔ ትልቁ እሴት ፍቅር ነው። ወንድምህን እንደ ራስህ አድርገህ መውደድ ነው። ይሄንን አንደርስበትም። አንተ ቅድም እንዳልከው አይዲል ነው፣ አንድ ለምናስቀምጠው ግብ ነው። ግን ሁል ጊዜ ከራሳችን ጋር እንታገላለን፣ ይሄንን ለመሆን ማለት ነው። ስለዚህ ሁል ጊዜ እንታገላለን አፍቃሪ ለመሆን፣ ጠይ ሳይሆን ጥላቻ ያለው ሰው ሳይሆን አፍቃሪ ለመሆን። በዚህ መንፈስ ነው በነገራችን ላይ እኔ ወደ ኋላ መመልከት የማልፈልገው። 6 ዓመት ተኩል ባልሰራሁት ወንጀል ታስሬያለሁ። ግን ለእኔ እሱ በቀላሉ የሰረስኩት ነገር ነው። ለመሰረዝም ግዴታ አለብኝ። ለምን? እኔ ራሴ ብዙ እንከኖች ስላሉብኝ ማለት ነው። ብዙ ኃጢአቶችን ያጠራቀምኩኝ ሰው ስለሆንኩኝ ማለት ነው። እና ፍቅር ለሁሉ ነገር ማጠንጠኛው ፍቅር መሆን አለበት፣ መሞከር አለብን አፍቃሪ ለመሆን ብዬ ነው የማስበው። ሃይማኖትህን የተዋወቅከው በንባብ ነው በሰው ነው? አይ እኔ በጸጋ ነው ነው እምነት ክርስትና በክርስትና እምነት አማኝ የምትሆነው በጸጋ ነው። እግዚአብሔር ስጦታ ሲሰጥ ነው። እግዚአብሔር ነው የሚሰጥህ እንድታምን ስጦታ። አንብባ አይደለም፣ አንብባ መጽሐፍ ቅዱስ መረዳት አትችልም። መጀመሪያ ስጦታ ያስፈልግሃል፣ ከአምላክ የእምነት ስጦታ ያስፈልግሃል። እምነት ሲኖርህ ነው መጽሐፍ ቅዱስን አንብበ የምትረዳው እንጂ እንደ ማንኛቸውም መጽሐፍ ከመጽሐፍ መደርደሪያ ላይ አውጥተህ መጽሐፍ ቅዱስን በማንብ ውስጡ ልትረዳው አትችልም። ስለዚህ መጀመሪያ እኔ የእምነት ጸጋ አለኝ ብዬ አምናለሁ። ስለዚህ ዞሮ ከሱ የመጣ ነው፣ በእኔ ጥረት የመጣ አይደለም እምነት። አንድ የመጨረሻ ጥያቄ በዚህ ወደ እንግዲህ ከስንት ከ1985 ይመስለኛል የመጀመሪያ ጋዜጣዊ ወጣ አይደል? 1985 ከ1985 ወዲህ እንግዲህ አሁን ወደ 25 ዓመት ያክል በመገናኛ ብዙሃን ስራ ውስጥ ቆይተሃል። በዚህ ሂደት ውስጥ ሰዎች ቢያውቁልኝ ወዳለው የምትለው ምንድን ነው? አልተረዱኝም አልተገነዘቡኝም የምትለው ነገር ምንድን ነው? ወላ አንዱ ታስሬ ከወጣው በኋላ ቅድም ያልኩህ ነው፣ ቅድም የተባባልነው ነገር ነው። ፍጹም አለመሆኔን ምናልባት አንዳንድ ሰዎች ሊዘነጉ ይችላሉ። ከሀዘኔታ ማለት ነው፣ ፖዚቲቭ በሆነ ሴንሱ ከምንም በላይ ህዝብ እንዲያቅል የሚፈልገው ሰዎች እንዲረዱ የሚፈልገው እኔም ጎዶሎ ሰው ነኝ። እንደ ማንኛቸውም ሰው ነኝ። ከማንኛቸውም ሰው የምለይ ሰው አይደለሁም። እኔም ብቻ አይደለም፣ ሁሉም እስረኞች ማለት ነው። ሁላችንም ቢሆን እንደ ማንኛቸውም ሰው ነን። ጠንካራና ደካማ ጎን ያለንን፣ እንደውም ከጠንካራ ጎናችን የሚጎላው ደካማ ጎናችን ነው። ይህ ሊታወቅ ይገባል ብዬ አምናለሁ። እንደ መቋጠሪያም እንደ መቋጫም ደግሞ ላስቀምጥ ፈልገው፣ ሁሉ ነገር የእግዚአብሔር ፈቃድ ነው። እኔ በህይወቴ ያገኘሁት ነገር በሙሉ በስራ ያገኘሁት የለም። በእኔ ጥንካሬ ያገኘሁት ነገር የለም። ሁሉም ነገር ከእግዚአብሔር ከፈጣሪ የተሰጠኝ ስጦታ መሆኑም ሰው እንዲያቅል እንፈልጋለሁ። ይሄ ነው እምነቴ ብዬ ነው መቋጨት እንፈልገው። እንግዲህ የሀሳብ ነጻነት ለዘላለም ይኑር። ድል ለዲሞክራሲ ብለን ድል ለዲሞክራሲ። በጣም ደስ ብሎኛል። እስክንድር ነጋ የርዕዮት እንግዳ ሆኖ በሁለት ክፍል ጭውውትን አቀረብን። በጣም እናመሰግናለን ስለተከታተላችሁን። ርዕዮት እንግዲህ ኢትዮጵያዊነትን ማዕከል አድርጎ የኢትዮጵያን የተለያዩ ጉዳዮች የሚያነሳ ዝግጅት እንደሆነ ታውቃላችሁ። ስለዚህ ሀሳቦቻችሁ፣ ተሳትፏችሁ እጅግ ያስፈልገናል። ጻፉልን፣ መልእክቶቻችሁን ላኩልን። የተሻለ ርዕዮት ለመስራት እንገለገልበታለን። በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስክናገኛችሁ ድረስ ቸሩን ሁሉ ተመኘን። ቴዎድሮስ ጸጋይ ነበርኩ።
የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለማቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቃቢያው ከመገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን